ምንም ችግር የለውም ችግር የለም አይ ለማንኛው እናንተ ሀገር አሁን እናንተ ሀገር ልጅ እኔ ምስኪ ሰላም ነው ማይ እንታ እንታ ቅራጽ ለካ እንደተባለው እግዚአብሔር ምክንያት አለው ወነት በጣም የሚያሳዝን ነው ለካ ፈጣሪ ምክንያት አለው የሚባለው ወነት ነው ይሄ ነገር የሆነው ወነትን በመክንያት ነው ይሄ ነገር ያደረገው ሰው ሳይሆን እርግጠኛ ሆኜ እናገራለሁ ወነትም እግዚአብሔር ነው እንጂ በቃ ያው ከቀጣ መጣል ወደ ጓሮ ነው ስመጣ ያው እናቱ እንደምታያቸው ልጅ ሲያገኙት እንዴት እንደሚስታይ በስማ እንደተባለው በቃ በጣም በሚገርም ሁኔታ ይህ ምን መለከታው ኖስቲ ቆይ ችግር የለም እንደዚሁ ነው ቤት ገብተን እንዴ እስቲ አስቲ ቤታቸውን ገብተን እንዴ ያው ይህ ለስማ ወነት አንተ እግዚአብሔር ምክንያት አለው ማለት ነው ቤታቸው ይሄን ይመስላል እዩ ተመልካቾች ይሄ ማሳያችሁ የነርሳቸው ቤታቸው ነው ይሄ የሚኖሩበት ቤት ነው ለካ ሰው ወድዶ አይደለም ወይ መዳን ያለ ወይ ፈጣሪ ሰው በቃ እንደዚህ ማይነት ኑሮ ይኖራል ይሄው ይሄው ግን ያ ነገር አምናለሁ ይሄ ነገር እግዚአብሔር እንዳላችሁትም ሁሉ ነገር ለመልካም ነው ማለት ነው በሉ ያ ሁሉ ስትንጫጩ የነበራችሁ ያ ሁሉ ስትሉ የነበራችሁ ይሄ ነገር ሁሉ የሆነው ማመን የምትችሉ ከሆነ በቃ ማመን የምትችሉ ከሆነ ወነት የነገር ሁሉ የሆነው እግዚአብሔር እነዚህ ሰዎችን ሊጎበኛቸው ወይ ፈጣሪ እነዚህ ሰዎችን ሊያያቸው ፈልጎ ነው እንጂ ያለ አንዳች ምክንያት ይሄ ነገር አልተከሰተም ይሄ ነገር አልሆነም ስለሆነ ሁላችሁም ይሄን ቪዲዮ ምታዩ አሁን የተጫጫችሁ ማልተጫጫችሁ እባካችሁ ሁላችሁም 10-5 ቤት ቻለን አድርገን ቢያንስ ይሄ ቤት እንስራላችሁ በቃ ቢያንስ የልጁም ህይወት ከምን ልጁም አሁን ይሄን ቤት ትወጣ ለምን ይረብባል አይፈረድበትም ምንም አልፈረድም እኔ እግዚአብሔር ቻ ተመልካቾች እንግዲያው የናቢ ቤት ነው ያለሁትኝ ናቢ ጋር ሄጃለሁኝ ሰፈራቸው እንግዲያው ያለው ነገር ይመስላል ቪዲዮውን ሙሉ ለሙሉ አሳያችኋለሁ በጣም ልብ ይነካል ያለው ነገር ካቅም በላይ ነው የሆነብኝ ግን በቃ አመንኩኝ ምንም ነገር ይሄ ነገር የሆነው ፈጣሪ ብሎት እግዚአብሔር ብሎት የኔ እናት እግዚአብሔር ምክንያት ፈልጋል ፈጣሪ የሆነ ምክንያት ፈልጋል በዛ ምክንያት ነው ይሄ ነገር የሆነው ሁሉ ነገር ይሄ ነገር እንትን የተባለው በዛ ምክንያት እንደሆነ አምላለሁኝ ማለት ነው ስለሆነ አባሪያ ቻለሽ እሷ አሰም አባሪያ ቻለሽ ነይ እንዴት ነው ነው አንተም እንዳትዋሸኝ ምናምን እኮ ነው በቃ ችግር የለውም አንድ ልጅ ጠርቻ ነበር ትንሽ አማርኛ ማውራሶ ተቸግረ ያለሁኝ ልጆች ምናምን አይነት ስለሆነ በመጀመሪያ ደረጃ ምላቸው ነገር አብይ ምን እንደምታቸው ከለ የተዋወቀ ነው እንደዚህ እንደዚህ እንዳጋጣሚ የሆነቃ አንስቼባቸው በቃ እኔ አገኘው በላል ነገራቸው ችግር የለም ከዛ በኋላ የሆነች ልጅ ያዘችኝና ባናንተ በሰፈራቹ በህጋቹ በቃያቹ አሁን እናንተም ቢትሆን እጄን ይዛ መታለች ስለሆነ የመታች ነገር በድንጋይ ይዛ በቃ በድንጋይ በደንብ በቃ መታለች እንድታረም ብላ በዚህ ነገር ሲናት በዚህ ጉዳይ ቅሪላቸው አይላቸው እንደዚህ እንደዚህ ተደረገያለው ከዛ በኋላ ግን ካሁን በኋላ እንደዚህ አታደርክ ምንድነው ችግር ለምንድነው የሚቸግር ብላ ስጠይቀኝ ጊዜ እኔ ደግሞ የሚቸግረኝ እንደዚህ እንደዚህ እናቴም ቤተሰቦቼ ዳ ስለሆኑ ወደዚህ መጣሁኝ እዚህ ነው ምኖረው ስለሆነ መስራትም ስላልቻልኩም በቃ በዛም በዛም ነገር ይሆናል ግን አሁን ምፈልገው መረዳትና መልካም ነገር እንዲሆንልን ነው
ብለ ነገራቸው እኛም ያው ብዙ ሰው በእናት ስም አካውንት ከፈት ብለው ነው ወደዚህ የመጣሁት በእናቱ ስም አካውንት የባንክ አካውንት ይከፈታል በዛ አካውንት ሰዎችም ብዙም ያይ ሰዎችም ሊረዱም ስለሆነ ነው እናተም ገር እንዳይላቸው በዚህ ልክ ነገራቸው እንዴት እንደተዋወቁ ወደ እነሱ ነው እስ በሲዳምኛ ነገር እሺ ማን ተዋወቀ ሞሞር ኩለሰ አቴ ሲራ አቴ ኢሰማኝ እንዴት አንተ እሱ ነው እሱ አንተ በሲዳምኛ ነገር አንተ አለ እኔ በሲዳምኛ እኔ ከዛን ደሞ እሺናን ታንዶ ሞምኪናቲ እሺው ጃኬቱ ባይንካ ሀከ አና ፍሩማታ በቶ ሂሩ ለመ ለሙጥ ቢሂሩሙ ሀከንኒ በቶ ዳጉ እሺነደ ተነ ማራቲ ሂሮቶ ምናነት ትከንቺንን ተጎዘቁ ሺሞ ጃንተ ሀከኒ ተነ ጃንተ ካ ከዚ ጃንተ ካ ማራርተ ሺማ ጋንተ ለግን ማራርተ አኩኑ ወለረ ምናነ ዱን በጫሙ በነ ማነ ይርተነ ምነነ ቆይ ምናነ አሳዳን ሰሞ ወለ ምንና ምንናኒ አማባን ባላካ ለናኒ አቶ ምናነ ዘ ያ ጠይቃት ማማ ይማ አማክና አደለ ጃኬቱ ጃኬት አግንቼ ሽጫሎ ከዛ ስለሸጥኩኝ የቲምቢ እጄን ማተቺን በትንሽ ለምን እንደዚህ ታደርጋለህ? አ በደንብ ነገር አ እና ቅራሉት አሁን እንደዚህ እናንተ ሀገር አይቀጣም ወይ ልጅ? ልጅ በመቀጣቱ ችግር አለው እናንተ ጋር አይቀጣም ወይ? ቃቁሉ ቀጣሚሮ ማቀር ነው ሳይ ሎሴት ፋተረ ቀጣሚሮ ቀሩ ነው ንሺማ አላት ለክሴ ወይ? ግን ተቆለስ ሰቲስር የለም ምንም ችግር የለውም ችግር የለም አይ ለማንኛውም እናንተ ሀገር አሁን እናንተ ሀገር ልጅ እናንተ ሀገር አሁን አንቺ ማለሽ እዚህ ቢያስ አማርኛ ያወራሽ ነው እንዴ ተጋባችሁ እዚህ ጋር ልጅ ወሽት ነው ማረገ ሽገ ሆነ የኔን እት ታርካት ነው ፎሲ ማጋነሶ ነው ችግር የለም በቃ እህት መጠራት ባያስፈልግም እኮ አሁን የዋና ነገር እዚህ ጋር አንድ ልጅ ቢያጠፋ ቢቀጣ ምን ችግር አለው እናንተ ጋር አይቀጣም እናንተ ሰፈር ልጅ ምንም ችግር የለም ዞ ልጅ አሁን ሲያጠፋ የሆነ ነገር ሲያሳ አይቀጣም ይቀጣል እናንተ ሰፈር በቃ ዋና ነገር እሱ ነው ስለሆነ እኛ በዛ ልክ ነበር አሁን ዋና ነገር የመጣንበት አላማ ይሄም አይደለም ስለሆነ ዋና ነገር አሁን የመጣንበት አላማ በነሱ ስም የባንክ አካውንት እንድንከፍትና አሁን በሱ ስም ሊከፈት ባንክ ቤት ይደረ ነበር ሰዎች ብዙ ሰው ሊረዳው ፈለገ በዛ ሰዓት እኛ እንደዛ ካደረገ በኋላ ለምን እንደዚህ ታደርጋለህ እንደዚህ በልጅነት ማድረግ ጥሩ ነው ወይ ብለን ተቆጣ ነው ከተቆጣ ነው በኋላ ብዙ ሰው ለምን እንደዚህ ይሆናል ከምትቆጡት ይበልጥ ምከሩት ስለሆነ ልጁም ቢቸግረው ይሆናል ስለሆነ እንግዲያው አሁን ሰው እንርዳው ቤተሰቡን ይድና ከእናት አባቱ አገናኘን እንርዳው ተባለ እሺ ቢለን አሁን ከዛው ሉት ከሐዋሳ ድረስ ተሳፍሮ የመጣሁት በእናቱ ስም አካውንት እንዲከፈትና በዛ በተከፈተው አካውንት ደግሞ እንድረዳቸው ለነሱ እንድረዳቸው ነው የመጣነው ማለት ነው። አሁን ደግሞ ሄደን የኢትዮጵያ ንግድ ባንክ አካውንትን ከፍታለን ከእናርሳቸው ጋር አካውንት ከፍታን እንድንቤታቸው ምናምንም እንድንሰራላቸው ለዛ ነው እኔ አሁን የመጣነው ዋና ነገር ለዛ ነው። እሱ አሁን እዛ በወጣበት ሰዓት እኔ እንደዚህ ያደረኩት እርቦይ ነው ከዚህ ሰፈር ወጥቼ እዛ ስለሆነ ቸግሮኝ ነው ስለሆነ ካሁን በኋላ እንደዚህ አላደርግም ትምርቴም ማራለው መልካም አድርጉልኝ ነው ያለው ስለሆነ እርሳቸውም ትንሽ አማርኛም ስለማይችሉ መታወቂያ ይኖራቸዋል መታወቂያ አላቸው መታወቁት ነው በቃ የቀበሌ መታወቂያቸውን እያመጡ ይገኛሉ። የተበቀለ መታወቂያቸውን ይዘን ሄደን እንቀርጻቸዋለን ማለት ነው። ያው ያለው ነገር ይኸው እዚህ አካባቢ ያሉ ልጆችም አሉ፣ ይኸው ቤተሰቦቹ ምናምን አሉ። እንግዲህ ያው ቤታቸው ኑሯቸው ይህን ይመስላል። አካውንቱን እንከፍታለን። አካውንቱን ከፍተን እንግዲያው መርዳት ያሁሉ የተጫጫችሁ ያሁሉ ሪያላችሁ ለወሬ ለስድብ ዲግሪ ሰራችሁ አሁን ደግሞ ለመርዳት